የቁልቁለት ቀን ጅማሮ መጋቢት 24 2008 እንደ ኢትዮጵያ አቆጣጠር ሁሉም ኢትዮጵያዊ በእያለበት አይኑና ጆሮ አንድ ነገር ይከታተላል። የኢትዮጵያ ህዝብ ተወካዮች ምክር ቤት የሚደረግ የስልጣን ሽግግር ነበር። የቀድሞው ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ የኢትዮጵያን ባንዲራ አንስተው ለአዲሱ መልከቀና አስተዋይ ወጣት ፈጣን ብቻ በአይን ሲመለከቷቸው ልብን የሚያሳርፉ ሰው ያስረክባሉ። ከዛ በመቀጠል አዲሱ ሰውም እጹብ ድንቅ የተባለ ንግግር አደረጉ። ከዛ በፊት ተሰምቶ በማይታወቅ ሁኔታ የኢትዮጵያን ስም እየደጋገሙ አነሱ። ሁላችንም ስንኖር ኢትዮጵያውያን፣ ስንሞት ኢትዮጵያንን አሉ። በመላው ዓለም የሚገኝ ኢትዮጵያዊ ደስታውን ገለጸ። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ መላው ኢትዮጵያ በተስፋ ተሞላች። ህዝቡ ህፃን አዋቂ ሳይል፣ ሴት ወንድ ሳይል፣ በብሔር በሃይማኖት ሳይከፋፈል ሁሉም በአንድነት ደስታውን ገለጸ። ከረጅም ጊዜ በኋላ ኢትዮጵያ ሳቀች። በወቅቱ የነበረውን ስሜት ወደ ኋላ መለስ ብሎ ለተመለከተ አሁን ወዳለንበት ምስቅልቅል እንገባለን ብሎ የገመተ አልነበረም። ሁሉም ፈጣሪ ኢትዮጵያን ይወዳታል አለ። አዲሱ ጠቅላይ ሚኒስትርማ እንደ መልአክ ተቆጠሩ። ሙሴ የኢትዮጵያ አሻጋሪ ተባሉ። ሁሉም በሙሉ ልብ አመናቸው። በአገር ውስጥም በውጭም ያሉ ኢትዮጵያውያን በአንድነት አብይ አብይ አሉ። ዘፈን ተዘፈነላቸው። ሚዲያዎች በሳቸው ውዳሴ ተሞሉ። ምሁራን፣ ጋዜጠኞች፣ መምህራን፣ ባለሀብቶች፣ ዲያስፖራው፣ በአጠቃላይ ሁሉም ሰው በተናገሩት ንግግር ልቡ ረክቶ የመጡበትን ጎሳ፣ ሃይማኖት፣ የቀድሞ የፖለቲካ ተሳትፏቸውን ሳያይ በሙሉ ልብ ተቀበላቸው። የዛሬውን አያደርገውና እንደ ጠቅላይ ሚኒስትር አብይ ሁሉም በአንድነት የተቀበለው መሪ በኢትዮጵያ ታሪክ አልነበረም። መጋቢት 24 የቁልቁለት ቀን ጅማሮ ይሆናል ብሎ የጠበቀ አልነበረም። የኢትዮጵያ የመፍረስ ጅማሮ ብሎ ማን ገመተ? ያንን ሁሉ ተስፋ፣ ያንን ሁሉ ክብር ገደል ከተው አገሪቱን ወደ ገደል አፋፍ ይመሯታል ማን አለ? ከስድስት ዓመት በፊት በጠቅላዩ የሚመራውና ራሱን የለውጥ ቡድን ብሎ የሚጠራው ስብስብ ወደ ስልጣን ሲመጣ ለ27 ዓመታት ወያኔ ኢህአዴግ የሚመራውን መንግስት በዜጎች ላይ መከራና ስቃይ ሲያሳይ ከርሞ ወደ ማብቂያው ደርሶ ነበር። በተባበረ የህዝቦች እልህ አስጨራሽ ትግል በብዙ ኢትዮጵያውያን መስዋዕትነት የመጣ ለውጥ ነበር። በወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚመራው መንግስት በደረሰበት ከባድ ጫና ስልጣኑን ለመልቀቅ ተገደደ። በመላው ህዝብ ጭቆና በቃኝ አለ። በየክልሉ በየከተማው በአገር ውስጥ በውጭ ተቃውሞን አሰማ። በየቦታው ያለ ህዝብ ለህወሓት መራሹ መንግስት አልገዛም አለ። በተለይም በኦሮሚያና በአማራ ክልል ወጣቶች ህይወታቸውን ገብረው ከጸጥታ አካላት ጋር ተጋፈጡ። ለመውደቅ ጫፍ ላይ የደረሰው መንግስት የመጨረሻ እድሉ ዜጎችን በመግደል ለማስቆም ተፍጨረጨረ። በኦሮሚያና በአማራ ክልል የተለያዩ ከተሞች ብዙ ወጣቶች በጥይት ተረፈረፉ። ነገር ግን ስርዓቱ የተከሰተበትን ከባድ ቅቡልነት ማጣት በኃይል ለማስቆም እንደማይችል ተገነዘበ። ኢትዮጵያውያን ከላይ እስከታች በኃይል እንደማይገዙ አሳዩ። በዚህን ጊዜ ነበር የኢትዮጵያ አየር በለውጥ ወሬ የተሞላው። ለውጥ አይቀሬ ሆነ። በጎንደር ወጣቶች በኦሮሚያ የሚፈሰው ደም የኔም ደም ነው አሉ። በዚህ ጊዜ ነበር ኦሮማራ የተሰኘ ጥምረት የተፈጠረው። ይህንን ጥምረት መላው አገር ተስፋ አደረገበት። ህወሓት ኢህአዴግ ህዝቡን ለመግዛትና ስልጣንን ለማስጠበቅ የሚጠቀምበት የኦሮሞና አማራ ህዝቦች የማጋጨት ሴራ በጣጠሱት ተባለ። በዚህ ወቅት ነበር የህዝቦችን ትግል ነጣቂ ኃይል አድብቶ የመጣው። የአገርን ተስፋ ሁሉ ጠቅልለው ወሰዱ። በቀጣይም ጠቅላይ ሚኒስትሩ በመላው አገሪቱ ክፍል እንዲሁም በተለያዩ የዓለም ሀገራት እየዞሩ በቅቤ ምላሳቸው ህዝቡን አታለሉ። ተቃዋሚ የሚለውን ሁሉ እየደገሙ የገረፍነውም ያሸበርነውም እኛ ነን እያሉ ህዝቡን ከጎናቸው አሰለፉ። ካሁን በኋላ እስር ቤት ሙዚየም ነው የሚሆነው አሉ። ከፍተኛ ድጋፍ ተለገሳቸው። ህዝቡ በአደባባይ ወጥቶ ድጋፉን ሰጣቸው። ከጎንህ ነን አላቸው። እንግዲህ ይህን አሁን በዚህ ጽሁፍ ለመዳሰስ ብንሞክር ጊዜና ቦታ በማይበቃን መስዋዕትነትና ትግል የተገኘ ለውጥ ነው ኦህዴድ መራሹ ብልጽግና ከህዝቦች ላይ የነጠቀው። ማን ገመተ ይሄ ይሆናል ብሎ? እንዲህ እንከዳለን ብሎ ማን አሰበ? ለውጥ ብሎ የመጣው ቡድን የህወሓት ኢህአዴግ የጡት ልጅ የዘር አልጋ ወላሹ ይሆናል ብሎ ማን ገመተ? ዘረኝነትና ባለጊዜነትን ያጠፋል አልን እንጂ
እንዲ ተረኛና ባለወረፋ ሆኖ አገሪቱን መቀመቅ ይከታል ብሎ ማን ገመተ? የሰላም መሪ ሆኖ ለአገሪቱ በሰላም ይመራታል አለ እንጂ መቼ ጦርነታው ድማ የግጭት መጠንሰሻ ትሆናለች ብሎ ከቶ ማንስ ገመተ? ከተለያዩ ዓለማት ያሉ ስደተኞች፣ ምሁራን፣ ዲያስፖራዎች፣ ባለሀብቶች ገብተው የሚሰሩባት አገር ትሆናለች። ኢትዮጵያ ከራሷ አልፋ ለሌሎች ተስፋ ትሆናለች እንጂ እንዲህ ያሉትም ዜጎቿ ጥለዋት የሚሰደዱ አገር ለኑሮ የማትመች ትሆናለች ብሎ ማን ገመተ? የሃይማኖት አስታራቂ ይሆናል፣ የተከፋፈሉትን ሃይማኖቶች አንድ ያደርጋል ተባለ እንጂ እንዲህ ሃይማኖትን የሚበታትንና የሚለያይ ይሆናል ብሎ ማን ገመተ? ዜጎች ሁሉ በሰላም ወጥተው በሰላም የሚገቡበት አገር እንጂ እንዲህ መግባት መውጣት የማይቻልበት የፈረሰ አገር ይሆናል ብሎ ማን ገመተ? በአካባቢው ካሉ ጎረቤት አገሮች ጋር ሰላም ትስስር ትፈጥራለች፣ ኢትዮጵያ የቀጠናው የሰላም ምሳሌ ትሆናለች ተብሎ ሲጠበቅ በጎረቤት አገሮች በሙሉ ጥርስ ውስጥ የገባች አገር ትሆናለች ብሎ ማን ጠበቀ? በኑሮና በኢኮኖሚ የበለጸገች አገር ይፈጥሩልናል ብለን ስናስብ ህዝቡን ለከፋ ችግርና መከራ ይዳርገውታል ብሎ ማን ገመተ? ከቶ ማን ይሄ ይመጣል ብሎ አሰበ? በተለይም የአማራ ህዝብ ለውጡ ከመጣበት ጊዜ አንስቶ ከፍተኛ ድጋፍ በማድረግ ለውጡ እንዲጸና ከባድ ዋጋ ከፍሎ ነበር። ስርዓቱ ግን በውስጡ የያዘውን እኩይ ዓላማ በመያዝ የራሱ የጎጥ ከረጢት ውስጥ በመግባት ብዙ የአማራ ዜጎችን በጅምላ ገደለ። እጅግ በጣም ብዙዎችን አፈናቀለ። ሕፃናት፣ ሴቶችና እናቶች በማንነታቸው ብቻ ተለይተው ተገደሉ፣ ተሰደዱ። በሰው ልጅ በ21ኛው ክፍለ ዘመን ይሆናል ተብሎ የማይገመት መከራ ደረሰ። ከተለያዩ የኦሮሚያ አካባቢዎች ለዘመናት ያፈሩትን ሀብትና ንብረት ተዘርፈው ቀያቸውን ጥለው ባዷቸውን ተሰደዱ። በከተማ የሚኖረው ማህበረሰብ ተወልዶ ያደገበት ሰፈሩ፣ መንደሩ ሁሉ ያለምንም ርኅራኄ እንዲፈናቀል ተደረገ። ከተማው ያንተ አይደለም ተባለ። በገዛ ከተማው ባይተዋር ተደረገ። በተለያዩ የአገሪቱ ክፍሎች የሰቆቃ ወሬዎች እንደ ቀልድ ተለመዱ። የሰላም አምባሳደር በመባል የኖቤል ሽልማትን ሳይቀር የወሰዱት ጠቅላይ ሚኒስትር እንኳን ሰላም ሊያመጡ ሀገሪቱን ወደማያባራ ጦርነት አስገቧት። ላለፉት 4 ዓመታት እረፍት የሌለው መከላከያ ሰራዊት ለአንድ ሰው ስልጣን የሚሰራ እንዲሆን ተደረገ። በአጠቃላይ አሁን በዚህ ሰዓት ለመግለጽ የሚከብዱ ብዙ መከራዎች ባለፉት 6 ዓመታት ኢትዮጵያ ውስጥ ተፈጸሙ። ያልታየ ያልተሰማ ጉድ የለም። በዓለም አሉ የሚባሉ ጭካኔዎች፣ የሰው ልጅ አረመኔ ተግባሮች በዚህ 6 ዓመታት ተፈጽመዋል። የብልጽግናው መንግስት ነገር የሌባ አይነ ደረቅ መልሶ ልብ ያድርቅ እንደሚሉት አይነት ነው። አገሪቱን ለዚህ ሁሉ መከራና ስቃይ ዳርጓት፣ ህዝቦቿን ለመከራና ሰቆቃ፣ ለምድራዊ ሲኦል ዳርጎ እንደገና ወደ ስልጣን የወጣውበትን 6ኛ ዓመት በደማቅ ሁኔታ ካላከበርክ እያለ ህዝቡን እያስጨነቀው ነው። ጊዜ ሰጥቶኛል፣ ባንኩም ታንኩም ተቆጣጠር ያለው ብሎ በጉልበት የሌለን ነገር ማስከበር ይቻላል። እውነታው ግን መጋቢት 24 ለአብዛኛው ኢትዮጵያዊ የቀውስ ጅማሬ ቀን፣ የተሰጠው ተስፋ ወደ ጨለማ የተቀየረበት፣ ተስፋ መቁረጥና ፍርሃት የነገሰበት፣ ብዙ መከራ፣ ብዙ እንባ፣ ብዙ ደም የፈሰሰበት፣ የአገር ሉዓላዊነት አደጋ ላይ የወደቀበት፣ ብዙዎች የተሰደዱበት ቀን ጅማሮ ነው። መጋቢት 24 የሚታወሰው አንድ አምባገነንን ለማዋለድ ሙሉ አገር የፈረሰበት፣ ለአንድ ሰው ስልጣን ሲባል ብዙሃን የታረዱበት ቀን ነው። በመጨረሻም ታሪክ ራሱን ይደግማል። የትላንት ባለጊዜዎች፣ የትላንት አምባገነኖች በህዝብ ላይ ግፍን ሲሰሩ ከርመው መጨረሻቸው ሳያምር ሄደዋል። የዛሬዎቹን ባለተራዎች ያስለቀሱት ህዝብ ግፍ ጽዋው ሞልቶ ፈሷል። ዛሬ ሁሉም ነቅቷል። የኢትዮጵያ ጉዳይ ያለቀለት ነው። ዋናው ጉዳይ አገሪቷን አፍርሶ እንዳይጠፋ እንጂ ሌላው ጉዳይ በብልጽግና በኩል አክትሟል። በከተማ የተወሰነው መንግስት ወደ ክልሎች ሄዶ ማስተዳደር ተስኖታል። ብልጽግና የከተማ መንግስት ሆኗል። ጊዜው አልቆበት ተራው ደርሶ ሲሄድ አገሪቱን እንዳያጠፋ እንጂ ጉድጓዱን ራሱ ምሷል። በከፍተኛ የህዝብ ተቀባይነት ያገኘውን እድል ሁሉ ሰልቅጦ በልቶ የአንድን ሰው ስልጣን ለማገልገል ውሏል። ለውጡ ሲመጣ የነበሩትን ሁሉ ተራ በተራ እያራገፈ ጥቂት አድርባዮችን ይዞ እየተንገታገተ ይገኛል። የተረኞች ተራ ደርሷል። ህዝቡም በቃኝ ብሏል። መጨረሻው እንደ መጀመሪያው አያምርም። ከስድስት ዓመት በፊት የነበረው ሁሉ ተስፋ አጨልማችሁ እድላችሁን አብክናችኋል። የማታለልና የማጭበርበር የመደለሉ ጊዜ ተጠናቋል። ካሁን በኋላ በምንም ሁኔታ በእናንተ ምላስ የሚታለል የለም።
مدمر سبراتن متقن يكتم علمات منامن بيبال يبلسقنان مورد انجي ليلانا قرمي فلق اندليل اسرقتو من ناقر اسفلقال سلزيهم مقابي تيارات ليتوبيا يقول قلت كان جمارونو لازمو بكتاب شطال انقشكشاب شطال